እድሉ ለሳቸው ሰጣለሁ እናቴ ስሞትን በማስተዋወቅ ያለውን ሁኔታ እስቲ በደንብ ይግለጹልኝ እስቲ እኔ እሽንጋቱ እባላለሁ ልጄ ባዲየጋ በከባር መሳሪያ ሶስት ሩሃን አልቃብኛለሁ ሰድቼ ቆላ ወርጃለሁ ምልሰው ምቀምሰው እርዝቅ የለኝም የጁንታ የሰራኝ ስራኔ ታላገፍራ ታለባቦ ነው የሰራኝ በሱ በጁንታ መሳሪያ ሶስት ሩህ ገሎብኛል አራት ልጅ እየተንከራበኩ ነው አላገሬ ለመኖሪያ አጥቼ ደሃይቱ ዱሮ መሃየሸ ቁንጨት እየሸቁ ቆየ ኑሮ አሁን አክሎ በዲሎ ሶስት ሬሳ አንድ እዚህ አስተቀኛል በከባር መሳሪያ እኔ ሀቤ ተቀምጨ ልጆቼ ታልቁ በፊት እኔ ሀቤ ተቀምጨ ልብሴን ሻንጣዬን መሃቻዬን ለጨውና ሹሮዬን አስቀድመው እንዲህ አርገው ነው የዲ በደቡኝ ሀቤት በኋላ መጨረሻ ሶስቶቹ ልጆይ ገደሉብኝ በመጀመሪያ ምቀዲያበት ውሃ ጎማዬን ሻንጣዬን ሊጤን ጨውና ሹሮዬን ቁጭ በያዲያ ጃፉ እማይሰራው አዲያጋ የለም ጁንታ ያሰራው እንዴ ከሌ ማዲያል ባይኔ በጎረቤት ያያየው ቁልፍ እየሰበሩ ግን አሁን አንዲቱ ልጅ እምትጠባና ተወገው ላይ ወርዲያ አሁን ለልጅ ጠየነ የመጣሁት እና እኔ በጣም ችግር አልፎብኛል እና ምልሰውም ምቀምሰውም የለኝም ነው ምላቹ እኔ አገሩም ያውቀልኛል አረዲያም ያውቀልኛል እና እንዲኩኝ ነው አዲዳው ላይ ነው ቤት የለኝ ንብረት የለኝ እንዲኩኝ ነው ወዲያውኩት ነው ምላቹ ማንዴ ሶስት ሬሳ ታክፊ ወንድም አለቀ አስበራም ተበላ ሀብትም ታረደ
ቤቴ ምስኪን ነኝ አይነ በሲሩም ሁሉም አለ በቤቴ ሙሉ ያገኝም የለ ተበሮቻችን ወንድሞቻችን ቢያገኙ ዘካተል ፍጥራ ቢያረጉ ዲሃብ ማጀቶ እየነድና የሚያየነድኑት ወንድሞቻችን ይበላቸው ይባው ይያለ ተሆዱ አረጋሳቸው አሁን እናንተ ስለመጣችሁ ልጅ አባሰግናለሁ አልሐምዱሊላህ ረቢል ዓለሚን አይደር ስለዋጥ ተበልቷል እንደተዘጋ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልን ክብራትና ክብራን አርማጅ ተመልካቾች በዛሬው ዕለት በገፍራ 031 ቀበሌ ላይ እንገኛለን እዚያ አካባቢ ወደ 300 ቤቶች በላይ በጁንታው ኃይል ወድመዋል ከወደመባቸው ቤቶች መካከል አንደኛው ቤት ላይ ተገኝተናል እኛ አባት እዚህ ቤት ውስጥ ነው የሚኖሩት አሁንም ወድሞ በዛ አይነት ሁኔታ እዚሁ እየኖሩ ነው ያገኘናቸው አካባቢውን እየቃኘን ባለንበት ሰዓት አባባ ማልበል ስሞትን መሐመድ ኢማም አቡዬ አባባ ይሄ ቤት ሲፈርስ እርሶ እዚህ ነበሩ ወይስ እንደው ሌላ ቦታ ነበሩ እኔ ወዲያ ማዱ ነኝ ሸሽቼ ጎርባ ሂጃለሁ ንብረቴን ለናገር ይቻላል ንብረቴን እንዲያለ ልብስም አለበስኩ የጣልኳቸው ያዘፍኳቸው ልብስ ይዘመር ሰጥተውኝ እንጂ 8 ቀፎ 78 ኬሻጤፍ 5 ኩንታል እህል እንዲያለ ስለልጆች ንብረት ጣጥቦ ተበልቷል እንዴት ተዘጋ ምንም የሚያስኩት ነገር የለኝም ደረሱብኝ ሸሸው መንደው ሲመቱት ባይናችሁ ተመለከቷላችሁ ወዳማደም ሆናችሁ በምንድን ነው ከባድ መሳሪያ ነው የመቱት ረጩት መናምን ረይተው በመሳሪያ መንገዱ ላይ ሆነው አከፈከፉበት የጂነተር ላምባ ነበር ረጩት ታዛውንና ተለኮሱበት በኋላ ዛ መንገዱ ላይ ሆነው በጥይት ተመዱት መቱት በጥይት 7 ኩንታል ጤፍና 5 ኩንታል እህል ዝርዝሩ ነው እና 8 ቀፎ በታዛ ላይ በዚህ በታዛ ላይ ቀፋለ አዎ ያንን ነው ዝርዝሩ ይሄ ነው የቀረ ልብሴ ምናምን የቤት ቁሳቁስ እንዲያለ ነው ምንም ይወጣ ነገር መቆለፍ ያለውጣ አሁን ተመለሰው በዚህ አይነት ሁኔታ እዚህ ቤት ውስጥ ነው እየኖሩ ያሉት አዛው ነው ያሉት ሸሸው ተመለስኩ መጠጊያ ጠፋኝ እንጨቶች ነበርኝ እኛን ገድግጄ እቺና ገድያ ግጄ ለይቱን ቀኑን ብይ ህዝቹ ነው ያሉት السلام عليكم ورحمة الله وبركاته أنا محمد نور سيد بالالو بقطر 31 مري أحمر سيد الحمد لله رب العالمين حيث تدرسن كيتا الحمد لله مشتو يمينة قابت وقت الله يدرسن نجي إنه وندمو شاچنگارا الحمد لله نبرت أنا انقو راسي أمانا حيا سوست ሶስት ሻንጣ ተኑሮብኝ የኔ 8 ሻንጣ የከፈን ጨርቅ ሳይቀር ወላሂ ወቢላሂ የተበላብኝ 10 ፍየሎች ንቦች ቤቶች ተበልተውብኛል አልሐምዱሊላህ